በጉማዴ በተቀሰቀሰ ግጭት ከ1500 በላይ ተፈናቃዮች በአርባ ምንጭ ፖሊስ መምሪያ ተጠልለው ይገኛሉ። እኚህ ተፈናቃዮች በክልሉ መንግስት የምግብ ድጋፍ እያገኙ ሲሆን የአርባ ምንጭ ከተማ ማህበረሰብም እገዛ እያደረገ ይገኛል። ዛሬ ህዳር 13 ቀን 2013 ዓ.ም የአርባ ምንጭ ከተማ የእግር ኳስ ቡድን ደጋፊዎች ከተለያዩ የንግድ ማህበረሰብ የሰበሰቡትን ፓስታ፣ መኮረኒ፣ ውሃ አልባሳትና የንጽህና መጠበቂያዎች እገዛ አድርገዋል። የተደረገው እገዛ ከ80 ሺህ ብር በላይ የሚገመት ሲሆን ይህ ተግባር በቀጣይነት ተጠናክሮ እንደሚቀጥል የአርባ ምንጭ ከተማ የእግር ኳስ ክለብ ደጋፊ ሙሌ ፉዴ በጽሑፍ በላከልን መልእክት አሳውቆናል። በሻሸመኔ ከተማ ሁከት ለመፍጠር የሞከሩ 16 ተጠርጣሪዎች መያዙን የከተማው ጸጥታ ጽፈት ቤት አስታወቀ። ትላንት በሻሸመኔ ከተማ መውጫ በሮችና አንዳንድ ስፍራዎች እንቀሳቀሱ በነበሩ መኪናዎች ላይ ድንጋይ በመወርወርና መንገድ በመዝጋት ጥቃት ለመፈጸም ከሞከሩት ውስጥ 16 ተጠርጣሪዎችን በቁጥጥር ስር መዋላቸውን የከተማው አስተዳደርና የጸጥታ ጽፈት ቤት ኃላፊ አቶ ስንታየው ጥላውን ተናግረዋል። አቶ ስንታየው እንዳሉት እድሜያቸው ከ15 ዓመት በታች የሆኑ ታዳጊዎችን ለዚህ አይነት ተግባር ማሰማራት በእጅጉ ሞራል ቢስነት ነው ብለዋል። ኃላፊውም አክለው እንዳለፈው አይነት ውድመት በከተማው አደርሳለሁ ብሎ ማሰብ አደገኛ ነው ብለዋል። የከተማው አስተዳደር እንዲህ አይነት ተግባራቶችን ፈጽሞ አይታገስም ያሉት አቶ ስንታየው እኚህ ታዳጊዎች ማን እና ለምን እንዳሰማራቸው ፖሊስ ምርመራ ላይ ይገኛል ነው ያሉት። በፖሊስ ቁጥጥር ስር የዋሉት ታዳጊዎች በከተማ ውስጥ ብጥብጥ በማስነሳት የመንግስትን ትኩረት የመበተና አቅጣጫ እንደተሰጣቸው መናገራቸው ይናገራሉ አቶ ስንታየው። በከተማዋና አጎራባች አካባቢዎች የተፈጠሩ ችግሮች በአስቸኳይ እንዲቆጣጠሩና ዳግም እንዲህ አይነት ሙከራ እንዳይደረግ ከወዲሁ ጠንካራ ክትትል እንዲያደርጉ ትዕዛዝ መተላለፉንም ኃላፊው አብራርተዋል። አቶ ሬድዋን ሁሴን ህወሓት ወደ ባህር ዳር የሮኬት ጥቃት መሰንዘሩን ለሮይተርስ ገልጿል። ጥቃቱ ጠዋት 12 ሰዓት ከ20 አካባቢ እንደተፈጸመ የተገለጸ ሲሆን የደረሰ ጉዳት ስለመኖሩ አልተገለጸም። ህወሓት ጠዋት ወደ ባህር ዳር ከተማ የሮኬት ጥቃት መፈጸሙንም አስታውቋል። ኢላማው ኤርፖርቱ እንደነበረም ገልጿል። በሌላ በኩል በራያ ግንባር ድል እየተቀዳጀ ነው ሲል መግለጫ ሰጥቷል። አንድ ሄሊኮፕተር መጥቶ መጣሉን፣ 3 ታንክ ማቃጠሉን ገልጿል። ዶክተር ደብረጽዮን ለሮይተርስ በሶስት ግንባር ድል እያደረጉ እንደሆነ ገልጸዋል። ተሰጠ የተባለው ጊዜ የፌዴራል ኃይሉን ሽንፈት ለመሸፈንና ዳግም ለመሰባሰብ ነው ብለዋል። ድምፂ ወያነ ቴሌቪዥን ከጠዋት ጀምሮ ዝግጅቱ ተቋርጧል። ቴሌቪዥን ጣቢያው ከጠዋት አንስቶ እስካሁን እያሳየ የሚገኘው የቻናሉን ሎጎ ብቻ ነው። ዛሬ የመከላከያ ሰራዊት መቀሌን በ50 ኪሎ ሜትር ርቀት መክበቡን ወይም ቀለበት ውስጥ መክተቱን መንግስት ገልጿል ሲል ሮይተርስ አስነብቧል። የህወሓት ቡድን አባላት በ72 ሰዓት ውስጥ እጃቸውን እንዲሰጡ ጥሪ መቅረቡ ይታወቃል። ጄኔራል ብርሃኑ ጁላ ለኢትዮጵያ ሳተላይት ቴሌቪዥን ለመቀሌ ነዋሪዎች የህወሓት አመራሮች ከተደበቁበት አካባቢ ራሳቸውን እንዲያርቁ እና ከመከላከያ ጎን እንዲሰለፉ መልእክት መተላለፉን ተናግረዋል። ጥሪው በበራሪ ወረቀት መበተኑም ገልጿል። የጠቅላይ ሚኒስትር አብይ ከፍተኛ አማካሪ አቶ ማሞ ምህረቱ አሁን ላይ አብዛኛው የትግራይ ክፍል በመከላከያ ስር መሆኑ ለቢቢሲ ተናግረዋል። መቀሌ ብቻ ስትሆን በመከላከያ ሰራዊት ቁጥጥር ስር ያልሆነችው፣ ዘመቻው በጥቂት ቀናት ይጠናቀቃልም ብለዋል። በፌዴራል መንግስትና በትግራይ ክልል ኃይሎች መካከል እየተደረገ ያለው ወታደራዊ ግጭት 3 ሳምንት ሊሆነው ተቃርቧል። መንግስት ህግ ማስከበር በሚለው ወታደራዊ እርምጃ ጋር ተያይዞ የሽምግልና ጥያቄዎች በግጭቱ ስለተፈናቀሉ ሰዎች ከማምንነት ጋር የተያያዙ ናቸው የተባሉ ስሮችና ሌሎችም ጉዳዮች እየተነሱ ነው። የቢቢሲዋ ካትሪን ባይሩንሃንጋ ከጠቅላይ ሚኒስትር አብይ አህመድ ከፍተኛ አማካሪ አቶ ማሞ ምህረቱ ጋር ባደረገችው ቆይታ በርካታ ጥያቄዎችን አንስታላቸዋለች። የቢቢሲ ጋዜጠኛ ከሰሙ ዜና እንጀምር በማለት የደቡብ አፍሪካ ፕሬዝዳንትና የወቅቱ የአፍሪካ ህብረት ሊቀመንበር ሲሪል ራማፎሳ የፌዴራል መንግስትንና የህወሓት አመራሮችን እንዲያሸማግሉ በሚል 3 የቀድሞ መሪዎችን የአፍሪካ ህብረት ልዩ መልእክተኛ አድርገው መሰየማቸውን አስታውቀዋል። የሊቀመንበሩ መልእክት ልዑካኑ አዲስ አበባ ቢመጡት ሊያሸማግሉ ነው ቢልም ከኢትዮጵያ መንግስት በኩል ግን ድርድር እንደሌለ ተገልጿል።
ይህ ልዩነት እንዴት መጣ በማለት ጠይቃቸዋለች። አቶ ማሙ ሲመልሱ በዋነኝነት አፍሪካውያንን ወንድሞቻችንና እህቶቻችን በኢትዮጵያ ስላለው ሁኔታ የተፈጠረባቸውን ስጋት መግለጻቸው የተለየ ነገር አይደለም። ስጋታቸውን እንረዳለን። ይህንንም ሁኔታ ያው የተለመደ የዲፕሎማሲ አካል አድርገን ነው የምናየው። ነገር ግን ለሀገራዊ ድርጅታችን እንዲሁም ለሊቀመንበሩ ካለን ክብር አንጻር ይህንን አጋጣሚ በመጠቀም ልዑካኑን በኢትዮጵያ ስላለው ሁኔታ እናስረዳቸዋለን። ነገር ግን ጠቅላይ ሚኒስትሩ ድርድሩን አይቀበሉትም። በይፋ እንደተነገረውም ይህ ከጠቅላይ ሚኒስትሩ ጋር አንድ ባንድ የሚደረግ ስብሰባ ነው። በኤርትራ የሚገኘው የአሜሪካ ኤምባሲ በአገሪቱ የሚገኙ ዜጎቹ በቤት ውስጥ እንዲቆዩ አሳሰበ። አሜሪካውያን አሁን ጥንቃቄ እንዳይለያቸው እና የግድ አስፈላጊ ካልሆነ ጉዞ እንዳያደርጉ መክሯል። ኤምባሲው ማሳሰቢያውን የሰጠው በአስመራ ለሚገኙ ዜጎች ዛሬ ሰኞ ህዳር 14 ምሽት ባሰራጨው የማስጠንቀቂያ መልእክት ነው። ለማሳሰቢያው መነሻ ምክንያት የሆነው በኤርትራ መንግስት ባለስልጣናት ትዕዛዝ ለአስመራ ነዋሪዎች የተነገረ መልእክት ነው። የአሜሪካ ኤምባሲ ያገኘናቸውን ሪፖርቶች ጠቅሶ እንዳስታወቀው በተወሰኑ የአስመራ ክፍል የሚገኙ የአካባቢ ጥበቃዎች የከተማይቱ ነዋሪዎች ምሽቱን በቤታቸው እንዲያሳልፉ ነግረዋቸዋል። የአስመራ ከተማ ነዋሪዎች ከቤት ውጭ እንዳንቀሳቀሱ የተነገራቸው በምን ምክንያት እንደሆነ ኤምባሲው የሰጠው ማብራሪያ የለም። የኤርትራ መዲና ባለፈው ህዳር 5 ምሽት ከትግራይ ክልል በተወነጨፉ ሚሳኤሎች መመታቷ ይታወሳል። የሚሳኤል ጥቃቱን ያደረሰው የትግራይ ክልል ኃይል እንደሆነ የህወሓት አመራሮች በወቅቱ ገልጸው ነበር። የአሜሪካ ከፍተኛ ባለስልጣናት የሚሳኤል ጥቃቱን አጥብቀው መኮንናቸው አይዘነጋም። ዓለም አቀፉ የቀይ መስቀል ድርጅት 857 የሰሜን እዝ የአገር መከላከያ ሰራዊት አባላትን እንዳልተቀበለ አስታወቀ። የትግራይ ቴሌቪዥን በትላንትናው ምሽት ዘገባ ባሰራጨው መረጃ በትግራይ መንግስት ስር ያሉ 858 የሰሜን እዝ የአገር መከላከያ ሰራዊት አባላትን ለዓለም አቀፉ ቀይ መስቀል አስረክበናል ብሎ ነበር። በርክክቡ ወቅትም የቀይ መስቀል አባላት በአካል ተገኝተው ነበርም ሲል ነው ቴሌቪዥን ጣቢያ የገለጸው። ይሁንና ዓለም አቀፉ የቀይ መስቀል ተቋም ግን 857 የአገር መከላከያ ሰራዊት አባላትን እንዳልተቀበለ በድረገጹ አሳውቋል። ቀይ መስቀል በሰሜን ኢትዮጵያ በተከሰተው ጦርነት የተጎዱ ዜጎችን ሕክምና እንዲያገኙ በማድረግ ላይ መሆኑን አስታውቋል። ድርጅቱ ከሁለቱም ወገኖች የተጎዱ ዜጎች በ11 አምቡላንሶች በማሰማራት ድጋፍ በማድረግ ላይ መሆኑን ገልጿል። በጦርነቱ የተጠፋፉ ቤተሰቦችንም የማገናኘት ስራ በመስረት ላይ ሲሆን አሁንም ቤተሰብ የጠፋባቸው ዜጎች በስልክ ቁጥር 0943122207 ወይም በ011557110 ደውላችሁ ብታስመዘግቡ ልንረዳችሁ እንችላለን ብሏል። ክቡራን የኢትዮ ቤስት አድማጮቻችን ለሰዓቱ የያዝንላችሁ ዘገባዎች እስካሁኑ ነበር። ጊዜያችሁን ሰጥታችሁ ስላዳመጣችሁን በእጅጉ እናመሰግናለን። ከሰዓታት በኋላ በተለያየ ዝግጅት እስክናገኛችሁ ድረስ በየጊዜው የምንለቃቸውን ቪዲዮዎች በቶሎ እንዲያገኙ ሰብስክራይብ ማድረግና ደውሏን እንድትጫኑ ለማስታወስ ነው። እስከዚያው ለኢትዮጵያችን ሰላምና ብልጽግናን ለህዝባችን ደግሞ ፍቅርና አንድነትን ፈጣሪ እንዲሰጥልን በመለመን ነው። ፈጣሪ ኢትዮጵያንና ህዝቦቿን ይጠብቅ።